እግዚአብሔር ብዙ ነገር አድርጎልኛል። ምክንያቱም ዛሬ እንደዚህ መቆሜ ማለት ከኔ ምንም የሆነ ነገር የለም። የእግዚአብሔር ምሕረቱ ቸርነቱና አረራዩ በስቶሊን ብቻ ነው ዛሬን እንደዚህ የቆምኩት ማለት ነው። እኔ ምንም ቃላት የለኝም። ምክንያቱም ብዙ ነቢያቶች፣ ሐዋርያቶች፣ ፓስተሮች፣ ወንጌላውያኖች ሁሉ በእኔ ማለት ነው በደረሰብኝ ነገር ሁሉ ጸልዮልኝ ነው እንጂ እኔ ራሱ ጸልዬ ማለት ነው ዛሬ ህይወቴን ላቆም የደረስኩኝ ሰው አይደለሁኝም። እግዚአብሔር አምላክ የተባረከ ይሁን። እግዚአብሔርን አመስግኑልኝ። እግዚአብሔር ማለት ለእኔ ትልቅ አምላክ ነው። በቃ እግዚአብሔር ለእኔ ቃላት ያጥረኛል። በቃ ለእኔ የሆነልኝ ነገር እኔን፣ ልጆቼን፣ ቤቴን እና ለእኔ የሆነውን ነገር ሁሉ ማለት ነው ሸሽጎና ደብቆ ማለት ነው በምህረቱ በቸርነቱ ያቆየኝ አምላክ ትልቅ አምላክ ነው። ይሄንን አምላክ አመስግኑልኝ። ኢየሱስ ክርስቶስ ጌታ ነው። ጌታ በጣም ድንቅ ነው። በቃ ለእኔ ደግሞ ተአምር ያደረገልኝ ነገር ወደ 6 ወር ነው 7 ወር ያክል ጠላት ማለት ነው እኔን ለሞት በጣም ይፈልገኝ ነበረ እና በዛን ሰዓት እቤት ውስጥ ነበር። እቤት ውስጥ ሲሆን ይሄ እጄ ማለት ነው አሁን ሰውነቴ በጣም ደህና ሆኜ ነው። በጣም ሰውነቴ ምግብ በላለኝ ደህና ነኝ። በቃ ተመልሶልኝ ማለት ነው ይሄ ግራ እጄ ይሄ ሰውነቴ ምናምን ሽባ ይሄኛውም ሽባ ሆኖብኝ ማለት ነው እና የእግዚአብሔር ሰው ወንጂ ላይ መጥቶ እንትን ኮንፈረንስ ነበረና በቃ እዛ መሄድ አለብኝ ብዬ ጠላት በጣም እየፈለገኝ እኔ እንደምንም ብዬ እዛ ስቴዲየም ሄድኩኝ። በቃ ምክንያቱም ለመጣው በቃሉ ማለት ነው ይሄ ቃል ለእኔ ይፈውሰኛል ብዬ አምኜ ሄድኩኝ። ቃሉን ብቻ ቃሉን ላከ ፈወሳቸው ከመከራ ስጋም አዳናቸው በሚለው ቃል መሰረት ብቻ ማለት ነው ቃሉን ሰምቼ ወደ ቤቴ ሄድኩኝ። ያ ወጀቡም ንፋሱም የዛን ሰሞን ጸጥ አለ። በቃ አካባቢው ወጀብ ነበር። እግዚአብሔርን አመስግኑልኝ። ሌላው ደግሞ የሆነልኝ ነገር ይሄ እጄም ያንን ምስክርነት ሰጣለሁ ብዬ እዚህ መጣሁኝ። የእግዚአብሔር ሰው ጸለይልኝ። ከዚህ ይሄ እጄን እግሬን ሽባነት ማለት መቆም አልችልም። የሆነ ብርክርክ ነበር የሚያደርገኝ ይሄ እግሬ ምናምን በቃ በጣም አጥንቴ ምናምን አልችልም። በቃ እቤት ውስጥ ብዙ ጊዜ ቁጭ ብያለሁ። ምክንያቱም ጠላት ማለት በጣም ይፈልገኛል። መውጣት አልችልም። ምክንያቱም ምንም ይሄ ነው የምለው ነገር የለኝም። ከዛም የእግዚአብሔር ሰው ጸልዮልኝ ይሄ ሽባነቴ ሰላም ሆንኩኝ። እግዚአብሔርን አመስግኑልኝ። እግዚአብሔር ትልቅ አምላክ ነው። በእውነት እግዚአብሔር ቸር አምላክ ነው። እሩሩ ነው። በቃ ደግ ነው። ለእኔማ ማለት ነው በጣም የተለየ አምላክ ነው ብዬ ነው የማስበው። በቃ እግዚአብሔር እኔ አላቅም። በቃ ለእኔ ዳኛ ሆነኝ፣ ጠበቃ ሆነኝ፣ ተከራከረልኝ። እኔ ማለት እዛ ምድር ማለት ነው እንደተወለድኩበት አልመሰለኝም። ያው ምድር ማለት ነው ቤተሰብ እንደሌለኝ ነበረ ውስጥ የሚሰማኝ። አገሩ እንደተወለድኩበት እንዳደግኩበት አይመስለኝም ነበረ። ግን እግዚአብሔር ደግሞ ማለት ነው ከውጭ ተዋጋለኝ። እግዚአብሔር ትልቅ ነገር አደረገልኝ። እግዚአብሔርን አመስግኑልኝ። እግዚአብሔር ጌታ ይችላል ልኝ ማለት ነው። እኔ ወደ ጌታ ቤት ከመጣሁኝ 4 ዓመት ከ1 ወር ነው። መስከረም 27 ነው ጌታን የተቀበልኩትና ከዛኛው እምነት ዓመት ከዛኛው ቤተ ክርስቲያን ወደዚህ ስመጣ ማለት ነው እና የኪንታሮት ህመም ነበረብኝ ለ18 ዓመት ላይ ላይ ነበረ ማለት ነው። ግን ወደዚህ እምነት ከመጣ በቃ ኢየሱስ ጌታ ነው። ያ ለ18 ዓመት የነበረብኝ የኪንታሮት ህመም ማለት ነው ጌታ ፈወሰኝ። ድንቁ ኢየሱስ ድንቅ አድርጎልኛል። እግዚአብሔርን አመስግኑልኝ። እና እግዚአብሔር ያስመለጠኝ አምላኬ ነው። እግዚአብሔር ትልቅ አምላክ ነው። ኤልሻዳይ ነው። አዳኝ አምላክ ነው። በቃ እግዚአብሔር እኔ ሸሽጎኛል፣ አስመልጦኛል። ብዙ ሞቶችን ማለት ነው የሚወረወርብኝን ቀስቱን፣ ጦሩን፣ ፍላጻውን እየሰበረ ጉድጓድን የሞት የተቆፈረውን ጉድጓድ እየደፈነልኝ ዛሬን ስላደረሰኝ እግዚአብሔርን አመሰግነዋለሁ።